ልጆች እንኳን ለ2012 ዓመተ ምህረት በሰላም አደረሳችሁ። እኔ ለኢትዮጵያ ልጆች ቲቪ የምሰጠው አስተያየት እጅግ በጣም ጥሩ ቲቪ ስለተከፈተልን በጣም ደስ ብሎናል። ልጆች በቃ የሚያዩት ነገር ያው ቅርብ ይለኝ ምንድነው ቴሌቪዥናችንን አስቀምጣችሁናል። ቻናል መክፈት አልቻልንም። በጣም ደስ ብሎናል። ቲቪው አዲስ አመት የሰላም የጤና የብልጽግና ያድርግልን። ሀገራችንን ሰላም ያድርግልን። ልጆቻችንን በሰላም እናሳድግበት ይሁንልን። ሀገራችንን ሰሜ አዜብ ተካ ይባላል። በጣም ደስተኛ ነኝ። እንኳን ለ2012 አደረሳችሁ ላለሁ በጣም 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 ደስተኛ ነኝ። የኢትዮጵያ ልጆች ያው እኔ የሚያደኩበት ነው። ከዚህ በላይም ደግሞ እንደምንሰራ እናቃለን። በጣም ደስ ብሎኛል። ለኢትዮጵያ ውስጥ የመጀመሪያ ጊዜ የልጆች ብቻ የሆነ ቻናል ስለተከፈተ በጣም ደስ ብሎኛል። በጣም እናመሰግናለን። እንኳን አደረሳችሁ ለሙሉ ለኢትዮጵያ ሕዝብ ሁሉ እንኳን ለ2012 በሰላም አደረሳችሁ። የሰላም የፍቅር የተስፋ በዓል ይሆንልን እላለሁ። ጓደኞቼንም ቤተሰቦቼንም ሁሉም እንኳን አደረሳችሁ። በመጀመሪያ እንኳን አደረሳችሁ። በጣም በጣም የሚገርም ቻናል ነው። ልጆቼ በጣም ነው የሚወዱት። የአንድ አመት ተኩል ልጅ አለኝ እና እሱ ራሱ ሲጠራው ቻናሉን ኦሆ አሃ ብሎ ነው እና በጣም ይደሰታል። ሁሉንም ሰው እሱን ካልቀየራችሁልኝ ነው የሚለው። በጣም ደስተኛ ናቸው። እነዚህም በጣም ያምራል። እዚህም መጠን ይኸው ያየነው የሚያስደስት ነገር ነው። በዚሁ ቀጥሉልን። በመጀመሪያ ሊያ ቢኒያም ይባላል ስሜ። የኢትዮጵያ ልጆች በመከፈቱ በጣም ደስ ብሎኛል። አሁን በጣም ደስ ብሎኛል። በዚሁ ቀጥሉበት። ስሜ መታሰቢያ ካሳሁን ይባላል። ፕሮግራማችሁን በጣም ነው የምወደው። እህቴም ተወደዋለች። በዚሁ ቀጥሉ። እናመሰግናለን። መልካም በዓል። ማክቤል ሄኖክ ይባላል። የኢትዮጵያ ልጆች ቴሌቪዥን በጣም ነው የሚወደው። ቀጥሉበት እና መልካም በዓል ነው። አደይ አደይ አበባ እሰይ እሰይ መስከረም ጠባ እሰይ እሰይ መስከረም ጠባ አደይ አደይ አበባ አደይ አደይ አበባ እሰይ እሰይ መስከረም ጠባ እሰይ እሰይ መስከረም ጠባ